በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ። ከአውደ ጥናት ነው። በዚህ በዛሬው ትምህርታችን የፍትሐ ነገሥት ትምህርታችንን ክፍል 4ን ነው የምንማረው። ባለፈው ክፍል 3 ነበር ያየነው። ዛሬ ደግሞ ፍትሐ ነገሥት ወይም ፍትህ መንፈሳዊ ክፍል 4 እናያለን። አሁንም ገና በመግቢያው ላይ ነው ያለነው። ዋናው ትምህርት አልተጀመረም። ስለዚህ ዛሬ በክፍል 4 የፍትሐ ነገሥት ትምህርት አሰጣጥ ዘዴ በአውደ ጥናት የሚል ርዕስ ነው የምናየው። ስለዚህ ማለትም የፍትሐ ነገሥትን ትምህርት በምን አይነት መልኩ ላስተምራችሁ እንደፈለጉ እንግዲህ ያው እንደተነጋገርነው ፍትሐ ነገሥት የቤተ ክርስቲያን የመተዳደሪያ ሕግና ስርዓት መጽሐፍ ነው። ስለዚህ ያ መጽሐፍ የተጻፈው በጣም ከባድና በቀላሉ ልንረዳው በማንችል ቋንቋና ምህጻረ ቃላት ነው የተጻፈው። ስለዚህ ይህንን በሚገባ መልኩ ግልጽ በሆነ መልኩ ማንኛውም ሰው በማንኛውም የእውቀት ደረጃ ያለ ሁሉ አንብቦ በሚረዳው መልኩ ለማስተማር ነው ያቀድኩት። ስለዚህ በአውደ ጥናት ወይም እኔ በማስተምርበት በዚህ የፍትሐ ነገሥት ተከታታይ ትምህርት እንዴት አድርገን ነው መጽሐፉን የምንማረው የሚለውን ነው የምነግራችሁ። ስለዚህ ርዕሱ የፍትሐ ነገሥት ትምህርት አሰጣጥ ዘዴ በአውደ ጥናት ይላል። በዚህ በአውደ ጥናት እያዘጋጀሁ በማቅረብላችሁ የፍትሐ ነገሥት ወይንም የፍትህ መንፈሳዊ ዝግጅት ከመጽሐፉ የሥነ ጽሑፍ አገላለጽ ክብደት የተነሳ የበለጠ ግልጽ እንዲሆንላችሁ በማሰብ እያንዳንዱን ትምህርት በሶስት የተለያዩ መንገዶች አቀርብላችኋለሁ። አንደኛ መንገድ በፍትህ መንፈሳዊ ወይም በመጽሐፉ የተጻፈውን በቀጥታ ከመጽሐፉ አነብላችኋለሁ። ምንም ሳልቀንስ ሳልጨምር የተጻፈውን አነብላችኋለሁ። ሁለተኛ እያንዳንዱን ቃል ወይም ኃይለ ቃልና በምህጻረ ቃል ወይንም በአጭሩ የተጻፈውን የሕግ ወይንም የስርዓት ምንጭ እንዴት እንደሚገለጽና በተሰጠው ርዕስ ላይ ማለትም በተገለጠው አጭር ወይም ምህጻረ ቃል ላይ ማለት የተፈለገውን መልእክት እየተረጎምኩ አንድ በአንድ አብራራላችኋለሁ። ሶስተኛው በተሰጠው ርዕስ ላይ ያሉትን መሰረታውያን ነጥቦችና እኛ ማወቅ ያለብንን ቁም ነገሮች ወይንም ፍሬ ሐሳቦች ብቻ በነጥብ 1 2 3 እያልኩ በመለየት አስረዳችኋለሁ። ስለዚህ በተጠቀሱት ሶስት መንገዶች ከተማራችሁ በኋላ ስለ ፍትሐ ነገሥት ወይም ስለ ፍትህ መንፈሳዊ በቂ የሆነ ግንዛቤ እንደሚኖራችሁ ተስፋ አደርጋለሁ። ስለዚህ ባጭሩ አንደኛ መጽሐፉን በቀጥታ አነብላችኋለሁ። ሁለተኛ በመጽሐፉ ውስጥ ያሉትን ግልጽ ያልሆኑ በተለይ ባጭር የተጻፉትን መጽሐፍት እነግራችኋለሁ። ምን እንደሆኑ ባጭር ተጽፈው እንደ ማስረጃ ወይም እንደ ዋቢ መጽሐፍት ሆነው የቀረቡት እነዚያ ናቸው። በጣም ከባዶቹ እነሱን እየተነተንኩ አስረዳችኋለሁ። በነጥብ 1 2 3 እያልኩ ማለት ነው። ሶስተኛ ደግሞ በዚያ ምንባብ ወይም በዚያ ጽሑፍ ውስጥ በተማርነው ርዕስ ውስጥ
እኛ ማወቅ ያለብንን ፍሬ ሐሳብ ለይቼ በማስቀመጥ አስረዳችኋለሁ ማለት ነው። ምክንያቱም መጽሐፍ እስከሆነ ድረስ በመጽሐፍ የተጻፈው ሁሉ ሙሉ በሙሉ ላይያዝ ይችላል። አንድ ገጽ ተጽፎ ከዚያ ውስጥ ግን ማስረዳት የተፈለገው 3-4 ነጥብ ብቻ ሊሆን ይችላል። ስለዚህ ፍሬ ነገሩንና ማወቅ ያለብንን መሰረታዊ ነገር ለይቼ አስረዳችኋለሁ ማለት ነው። ልዑል እግዚአብሔር ማስተዋሉን ያድለን። የሚቀጥለው ክፍል 5 ይሆናል። እንግዲህ ዋናው ነገር በደንብ መከታተል ነው፣ ሸር ማድረግ ነው፣ ለብዙዎቹ ማዳረስ ነው ከእናንተ የሚጠበቀው ማለት ነው። መልካም ትምህርት ከአውደ ጥናት።